ኦስትሪያ ዋና ከተማ በሆነችው ቬና የሚገኝ አዲስ ሰው ሰራሽ የውሃ ፏፏቴ 1.8 ሚሊዮን ዩሮ ወይም 2 ሚሊዮን ዶላር ቢያስወጣም ብዙዎቹ በአውሮፓ ምናልባትም በዓለም ላይ በጣም አስቀያሚ ነው እያሉ መሆናቸውን በኦዲቲ ሴንትራል ዘገባ ተገልጿል። ይህ በኦስትሪያ ዋና ከተማ በአቫንት ጋርድ ቬነስ የስነ ጥበብ ቡድን ጌልቴን የተፈጠረው አዲስ የውሃ ፏፏቴ የአካባቢው ባለስልጣናት የቬናን ዘመናዊ የውሃ ስርዓት 150ኛ ዓመታት ለማሰብ እንዲሰራ ያዘዙት መሆኑ ታውቋል። ከ150 ዓመታት በፊት ይህም ከአልፐስ ተራሮች አረንጓዴ ደኖች ውስጥ ከሚገኙ ጅረቶች ለከተማዋ ንጹህ ውሃ እንዲዳረስ የተዘረጋው የውሃ ስርዓት እንደ ኮሌራ ያሉ ወረርሽኞችን ለማስወገድ ረድቷል። አዲሱ ፋውንቴን ንድፍም የውሃ አጠቃቀም ላይ የጋራ ኃላፊነትን የሚያመላክት ይመስላል። ንድፉ ጌልቴንን የግንባታ ጨረታው አሸናፊ እንዲሆን ቢያስችለውም ለግንባታው የወጣው የተጋነነ ወጪ ግን በህዝቡ አስተችቶታል። ጥቅምት 24 ቀን የኦስትሪያው ፕሬዝዳንት አሌክሳንደር ቫን ደር ቤል ፊት በተመረቀው የቬና አዲሱ የውሃ ፏፏቴ ቀደም ብሎ እንደ ትዊተር ባሉ የማህበራዊ መድረኮች ብዙ ሰዎች ከዚህ በፊት አይተውት የማያውቁት አስቀያሚ የውሃ ፏፏቴ ሲሉ የሀገሪቱን ገጽታ የሚቀይርና የሚያበላሽ ነው ሲሉም ትችታቸውን ሰንዝረዋል። ነዋሪዎቹ ትችታቸውን ቢሰነዝሩም በሶሻል ዲሞክራቱ ከንቲባ ማይክል ሉድቢንግ የሚመራው የአካባቢው አስተዳደር የጥበብ ስራው እውናዊነትንና አብሮነትን የሚያንጸባርቅ ነው ብለዋል። አንድ ኤክስ ተጠቃሚ ነዋሪ ይህ አዲስ የውሃ ፏፏቴ አንድ የአምስት ዓመት ልጅ የፈጠረው ይመስላል ሲል ጽፏል። ለቬና ምንኛ አሳዛኝ ቀን ነው ሲልም አክሏል። ብዙ ትክክለኛ አርቲስቶች ከዚህ የተሻለ ስራ በአነስተኛ ወጪ መስራት ይችሉ ነበር። የቱ ጋር ነው የሀገሪቱ የፍቅር እሴት ማሳያ፣ የቅርሶቻችን መገለጫ፣ መንፈሳዊና ታሪካዊ ሁነቶች የት አሉ ብለዋል። ሌላ አስተያየት ሰጪም ለጥበብ ስራው የአንደኛ ክፍል ስነ ጥበብ ተማሪ ስራን ደረጃ ሰጥተውት ይሁን ሲል ጠይቋል። ውበት እንደ ተመልካቹ ነው ቢባልም ለዚህ ስራ 2 ሚሊዮን ዶላር አይበዛበትም ትላላችሁ ሲል ኦዲቲ ሴንትራል ዘገባውን ደምድሟል።